ባለ ሶስት እግር ተሽከርካሪዎች ታፔላና ወጥ የሆነ የታሪፍ ክፍያ ባለ መኖሩ ተጠያቂነትንና በቂ ቁጥጥር ለማድረግ እየተቸገሩ መሆናቸውን የነፋስ ስልክ ላፍቶ ክፍለ ከተማ ትራፊክ ጥበቃና ቁጥጥር ገለጸ። ምክትል ሳጅን ደጀኔ ውልፋታ ዘግቦታል። ምክትል ሳጅን ኤርሚያስ ዘውዴ ዝርዝሩን እንደሚከተለው ያቀርባል። በክፍለ ከተማው የባለ ሶስት እግር ተሽከርካሪዎች የትራንስፖርት ችግርን ለማሳለጥ አገልግሎት እየሰጡ ይገኛሉ። ሆኖም ግን የትራንስፖርት ጉዞ አቅጣጫና ወጥ የሆነ የታሪፍ ዋጋ ባለመቀመጡ ተገልጋዩ ህብረተሰብ ላይ የኢኮኖሚ ጫና እያሳደሩ ሲሆን፣ እንዲሁም ያለ ታፔላ ከቦታ ወደ ቦታ መንቀሳቀሳቸው ለጸጥታ ስጋት እየሆኑ ይገኛሉ። የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ በትራፊክ ጥበቃና ቁጥጥር የትራፊክ ሙያ ማሳደጊያ ኃላፊ የሆኑት ዋና ኢንስፔክተር ተስፋዬ አዳነ አሽከርካሪዎች ላይ ተጠያቂነትን በማስፈን ችግሩን በዘላቂነት ለመቅረፍ በቂ ቁጥጥር ለማድረግ አስቸጋሪ እንደሆነባቸው ገልጸዋል። ሰዎች ብዙ ጊዜ ኮምፕሌን ያቀርባሉ፣ ከታሪፍ በላይ ያስከፈሉን ይላሉ። ግን ታሪፍ ስላልወጣላቸው የታሪፍ ሁኔታ በእኛ በኩል መልስ ሊያገኝ የሚችል ነገር አይመስለኝም። ታፔላው ጉዳይም ሁሉም ባገኙበት ቦታ ነው። በተለይ በዚህ በታፔላ ጉዳይ በጣም ወሳኝነት ያለው ነገር ምንድን ነው? በታፔላው መሰረት በአቅጣጫው የሚጓዝ ከሆነ ምንም አይነት ወንጀልም ላይሰራ ይችላል። ለምን? ባለበት ሁኔታ ልታገኘው ስለምትችል ማለት ነው። አሁን ግን አቃቂ ያለው ወደ ላፍቶ ይመጣል፣ ላፍቶ ያለው ወደ ኮልፌ ይሄዳል። ታፔላ ከሌለ ማንኛውንም ባጃጅ ለመቆጣጠር በጣም አደገኛ ስለሆነ ለህብረተሰቡ ሆነ ለኛ በጣም አስቸጋሪ ሁኔታ የፈጠረብን መሆኑን ነው። አንዳንድ ያነጋገርናቸው አሽከርካሪዎች በበኩላቸው ከባለድርሻ አካላት አፋጣኝ መፍትሄ እንፈልጋለን ሲሉ ተናግረዋል። ጃንድ ሌተር ነዳጃው 60 ብር እንደገባ በአሁኑ ሰዓት፣ ስለዚህ ይህንን ነገር መንግስት ለእኛም ሆነ ለነዋሪው ትብብር እንዲያደርግልና ያለውን ታፔላ ሰጥቶንና የነንትን የዋጋ ማሻሻያም ደግሞ መንግስት በሚመለከተው አካል መንግስት ሆነ መንግስት ትራንስፖርት አድርጎልን እኛም ከህዝቡ ጋር ተፈቃቅረና ለህዝቡ አገልጋይ እንድንሆንና ለህዝብ እንድንሰራ ነው የምንፈልገው። እኛ መንግስት ታፔላ ሊያዘጋጅ ይገባል። ታፔላ እኛ አሁን ታፔላ የለንም። የምንሰራው ከላፍቶ ይመጣል፣ ከጀሞም ይመጣሉ። ሁሉም ባለበት ታፔላ ቢሰጥ ይኸውላ፣ አንደኛ ከወንጀልም ወንጀል ከሚሰራ ከሩቅ ቦታ መጥተው ወንጀል የሚሰሩ አሉ። ያለ አግባብ ክፍያ የሚጠይቁ አሉ። መንግስት ያለበት በያለበት ገብቶ መንግስት ራሱ ለክቶ ታሪፍ ማውጣት ይችላል። በዛ ታሪፍ ከዛ ታሪፍ ውጭ የሚያስከፍለውን ህብረተሰቡ ነዋሪው ጥቆማ አድርጎ ግዴታ ያው ህጋዊ እርምጃ ይወሰድበታል ማለት ነው። በአዲስ አበባ ከተማ አስተዳደር የትራንስፖርት ቢሮ የንፋስ ስልክ ላፍቶ ክፍለ ከተማ የትራንስፖርት ቅርንጫፍ ጽህፈት ቤት ስራ አስኪያጅ አቶ አርጋው በቀለ እንደገለጹት ባለ ሶስት እግር ተሽከርካሪዎች በትራንስፖርት ማዕቀፍ ውስጥ ባለመካተታቸው ምክንያት የተፈጠረ ችግር መሆኑን ጠቅሰው የህግ ማዕቀፍ እየተዘጋጀ እንደሚገኝ ገልጸዋል። ከዚህ ከታሪፍ ጋር ተያይዞ የባጃጅ ወጥ የሆነ ታሪፍ ስላልተሰጣቸው፣ መስመርም ተለይቶ ታፔላም ስላልተመረተላቸው አጠቃላይ እንቅስቃሴው በራሳቸው ፍላጎት ነው እንጂ በህግ ማዕቀፍ አይደለም። ይሄ ወጥ በሆነ መንገድ ልክ እንደ ሌሎች ትራንስፖርት እንደ ኮድ 1 እንደ ኮድ 3 እና ሌሎች የትራንስፖርት አገልግሎት ሰጪዎቹ እነሱንም በህግ ማዕቀፍ ህግ ወጥቶላቸው መመሪያ ወጥቶላቸው አገልግሎት እንዲሰጡና ለህብረተሰቡ ተገቢ አገልግሎት እንዲሰጡ ለማስቻል ነው ዋናው ዓላማ። የአዲስ አበባ አትሌቲክስ ፌዴሬሽን ባዘጋጀው 40ኛው የጃን ሜዳ ሀገር አቋራጭ ውድድር ላይ የተሳተፈው የአዲስ አበባ ፖሊስ አትሌቲክስ ቡድን አበረታች ውጤት አስመዝግቧል። ምክትል ሳጅን ጤናው ፈጠነ ዝርዝራል። በ2011 ዓ.ም ተመረተ የተቋቋመው የአዲስ አበባ ፖሊስ አትሌቲክስ ቡድን በተለያዩ ውድድሮች ላይ በመሳተፍ ውጤቶችን እያስመዘገበ ይገኛል። ታህሳስ 2 ቀን 2015 ዓ.ም በአዲስ አበባ አትሌቲክስ ፌዴሬሽን አዘጋጅነት በጃን ሜዳ በተካሄደው 40ኛው ፔፕሲ ሀገር አቋራጭ ውድድር ላይ በሁለተኛ ዲቪዚዮን በመሳተፍ አበረታች ውጤት አስመዝግበዋል። 16 ክለቦች በተሳተፉበት በዚህ ውድድር የአዲስ አበባ ፖሊሱ አትሌት ብርሃኑ ተርቶ በ8 ኪሎ ሜትር ወንዶች የወርቅ ሜዳሊያ አግኝተዋል። በ6 ኪሎ ሜትር ሴቶች አትሌት አየሉ ለማ የብር ሜዳሊያ እንዲሁም በ10 ኪሎ ሜትር ወንዶች አትሌት ድረስ ክንዴ የነሐስ ሜዳሊያ በማምጣት ለአዲስ አበባ ፖሊስ ውጤት አስመዝግበዋል። በ8 ኪሎ ሜትር በተደረገው ውድድር የአዲስ አበባ ፖሊስ በቡድን አንደኛ ደረጃ ይዞ ያጠናቀቀ ሲሆን በ10 ኪሎ ሜትር እና በ8 ኪሎ ሜትር ድብልቅ ሪሌይ በቡድን ሁለተኛ ደረጃ አግኝተዋል። በአጠቃላይ ከ16 ክለቦች በቡድን አንድ የወርቅ 2 የብር ሜዳሊያና አንድ ዋንጫ በማምጣት ውድድራቸውን ያጠናቀቁት የአዲስ አበባ ፖሊስ አትሌቶች ተስፋ የሚጣልባቸው መሆናቸውን የሚያሳይ የድል ባለቤት ሆነዋል። ያነጋገርናቸው የአዲስ አበባ ፖሊስ አትሌቶች በውድድሩ ላይ ያሳዩት ፉክክር እንዳስደሰታቸው
ماتاتشونا بتغنيو موتي سايزناغو بقطاي تانكرو بمسرات هاجرن يموكل فلاغوت اندالاچو گلصو قطاي بتقوامو بكل يستكاكلو يميگبو گودايوچ اندالوم تناغروال زاري وددرو بتام عارف نبره انا يسو طرت نو ይህንን አሰልጣኞቹ ማይተዋል የበላዮቹ ማይተው ሰዎችን ጨምረው የተሻለ ውጤት እናመጣለን ለወደፊቱ ማለት ነው እንደ ሀገርም ችን በመካከላችን ስለተገኙ አዲስ አበባ ፖሊስ ለማስጠራት ስሙ ከአለም ድረስ በዛይ ገብሬ እንዲያስጠራ ወደፊት ሁሉም ተናክሮ እንዲሰራ የአዲስ አበባ ፖሊስ አትሌት ዋና አሰልጣኝ ዋና ሳጅን ጥጋቡ አሰፋ ከአዲስ ፖሊስ ጋር ባደረጉት ቆይታ ከፍተኛ ድጋፍ ያደረጉላሉ የተቋሙ አመራሮች ምስጋናቸውን አቅርበው ቀጣይ በቡድኑ ውስጥ ያሉ ችግሮች በሚመለከታቸው አካል መፍትሄ ካገኙ ቡድኑ የላቀ ውጤት ለተቋሙና ለሀገር እንደሚያስመዘግብ ተናግረዋል ከኢትዮጵያ ብሎም ደግሞ ለዓለም ትልቅ ኢንተርናሽናል ተወዳዳሪ ስፖርተኞችን ማፍራት እንደምንችል ምንም ጥርጥር የለኝም በዚህ ያው እኛ ትልቁ ክፍተታችን ቀጥር ዓለም መስተካከሉ ነው እሱን ተቋሙ እና የተቋሙ አመራሮች አይተው ያስተካክሉን የተሻለ ቦታ ክለቡ መድረስ ይችላል በ1979 81 ዓመተ ምህረት ለተከታታይ 3 ጊዜ የጃን ሜዳ አገር አቋራጭ ውድድር ሻምፒዮን የነበሩት የኢትዮጵያ ፌደራል ፖሊስ የቀድሞ የኦሜርላ ፖሊስ ስፖርት ክለብ አባል አትሌት ኮማንደር አበበ መኮንን የአዲስ አበባ ፖሊስ አትሌቲክስ ቡድን እያሳየ ያለው አቋም የሚያስደስት መሆኑን ገልጸው ቀጣይ የበለጠ ውጤት እንዲያስመዘግብ ሊደገፍ እንደሚገባ ከአዲስ ፖሊስ ጋር በነበራቸው ቆይታ ገልጸዋል።